ملكام لتسنبت يهون اللين زاري بابو الناس آتاتشن مقبعتش لاندان ده سابو چانس تنبر بتالي هون هوني من ساماتشو كيتوب اوي باهل الناس راعتي ودو زرفياسو مدفاتسو مكدل انده ما برسب السيت بلاني عزناتشو يتوب اوي باهلو تشاتشن ناس راعتو تشاتشن يتقفو كا اكاوابعتشن الفو اني عدرس يمدونو كمن ሊሆን ይችላል እንደ ማህበረሰብ የገባንበት ችግር እንደ ግለሰብ ዋጋ ያስከፈሉን ያሉ ጉዳዮችን እንዴት ልናደርጋቸው ልናስተምማቸው እንኳን ባንል መፍቴ ልንፈልግላቸው ይገባል ዛሬ በቡና ሰዓት እንነጋገራለን ዜጋበስኩላችሁ እንግዳ ቤተልሔም ወብሸት ትባላለች የስነ ልቦና ባለሙያ ናት እንኳን ደህና መጣሽ እንኳን ደህና ቆየሽ እንደምን አለሽ እግዚአብሔር ይመስገን ሳይ አመሰግናለሁ እንግዳችን ስለሆንሽ ለመነሻም ከምንድን ነው የሚመጣ አሁን በተለይ በጣም እየቀረበ መጥቷል ምን ሰማው መልኩን ይዘቱን እየቀየረ ሰዎች የሚጠፉበት የሚሰረቁበት ህፃናት ከቤታቸው የሚጠፉበት ዝርፊያ ወንጀል ሁሉ ኢትዮጵያ ውስጥ ያለን እስከማይመስልን ድረስ አጠጋባችን ብዙ ነገር እናያለን ከምን የመጣ ነው ታያለሽ ከሚለው እንጀምርስቲ እሺ መግሪያ መሰግናለሁ አንቺ እንዳልሽው አሁን ላይ ምን ሰማቸው ነገሮች በየሚዲያው ምን ሰማቸው በሶሻል ሚዲያ በአካባቢያችን ምን ሰማቸው ነገሮች ትንሽ የተለመዱ አይደሉም የሚያስደነግጡ ነገሮች እየሰማን ነው በህፃናት ላይ በሴቶች ላይ እንዲሁም በወጣቶች ላይ በማንኛውም ሰው ላይ ብዙ አይነት ነገር እየሰማን ያለ ነውና ይሄ ነገር ያው ሁልጊዜ ማህበረሰብ ውስጥ ያለ ነው ድሮም የነበረ ነው አሁንም የሚጠበቅ ነው ወደፊትም ሙሉ ለሙሉ ይጣፋል ባይባልም በህብረተሰብ ውስጥ ያለ ነገር ነው ግን አሁን አሳሳቢ ደረጃ የደረሰው በየቀኑ ነው የምንሰማው እንደዛ አይነት ነገር በየሚዲያው በጣም ተደጋጋሚና ለጆሮ ለመስማት ትንሽ አሰቃቂ የሆነ ነገር ነው እና እንዴት ነው ይሄ ነገር ሊከሰት የቻለው የሚለውን ስናስብ ብዙ ማብራሪያዎች ሊኖሩ ይችላሉ ለምሳሌ ከስነ ልቦና አኳያ ምክንያቱን ልናጠና እንችላለን ከማህበረሰብ ሁኔታ ልናጠና እንችላለንና በስነ ልቦና ብዙ ጊዜ ከልጅነት ጋር የሚያያይዙታል ወላጆች ልጆቻቸው የሚያሳድጉበት መንገድ ምን ይመስላል የሚለውን የሚያዩአሉ ከድህነት ጋር የድህነት መጨመር ይሄን ነገር የመጨመር ስራት ወጣቶች የመብዛት ነገር ይሄንን ነገር የመጨመር ነገር ከዛ ደግሞ ይሄ ዓለም አቀፋዊነት ወይ ይሄ ግሎባላይዜሽን የምንለው ነገር አካባቢያችን ላይ ምን ሰማው ከጎረቤት ሀገር ወይ ሌላ ሀገርን የሚታይ የሚሰማ ነገርን መልሶ እዚህ ደግሞ ተግባራዊ ማድረግ ነገር በአካባቢ ተጽዕኖ የሚባለው ማለት ነው እሱም ምክንያት ሊሆን ይችላል በሶስት ተጠቂ የሆኑ ወጣቶች ሰክናል በሶስት ተጠቂ የሆኑ ወጣቶች ይሄንን ነገር የማዘውተር ወደ ስርቆት ወደ ቅሚያ ሰውን ወደ ማገት ጤናማ ብለን ወደ ማናስበው ባህሪያት የመግባት ነገር ይኖራልና ሌላ ያምሮም ጤና አክልም ያለበት ሰው ወደዚህ አይነት ተግባር ሊሰማራ ይችላል ያው እኛ የስነልቦናው ስለሆነ አትኩራን የምናየው እሱ ላይ ስንነጋገር የስነልቦና ምክንያቱ ከጀርባ ያለው ነገር ምንድነው ብለን ስናስብ ልጆች በቤተሰብ የሚያድጉበት መንገድ የልጆች አስተዳደግ እና በስነልቦና ሳይንስ ማንኛውም ሰው እስከ 6 አመት ባለው እድሜ early childhood የምንለው ላይ በጣም ተጽኖ በለጥሩ ለመጥፎም ነገር ትልቅ አሻራችንን ተተን ምናልፈው በዛ እድሜ ነው ታብሎ ይታሰባ እና በዛ እድሜ ግን ወላጆች ልጆቻቸውን የሚያሳድጉበት መንገድ ላይ እክል ካለበት ወይም ይሄ parental neglect የሚባለው ተገቢውን ትኩረት ያለ መስጠት ለዚህ ነገር ወደፊት ሲያድጉ ምክንያት ሊሆን ይችላል ተብሎ ይታሰባል ሌላው የራስን አቅም የራስን ማንነት አለማወቅ ባህልንም አለማወቅ በመንፈሳዊ ነገሮች አለማደግ እነዚህ ነገሮች እንደ ምክንያት ሊሆኑ ይችላሉ ከነዚህ አንጻር ይከሰታል ተብሎ ይታሰባል ምናልባት በዚህ ሁኔታ ውስጥ የሚያዳምጡን ሰዎች የጉዳቱ ተጠቂም ሆነው ሊሆን ይችላል እነሱ ቦታ ላይ ቆሞ መነጋገር ነው የነሱን የስነ ልቦና ጉዳት ማሰብ ቀላል አይደለም ከቤት ውስጥ ልጅ ሲሰረቅ ሲጠፋ ለብዙ ቀናቶች ልጆቻችንን ሳናገኝ ስንቀር ሲመጡም የሚሰማን ስሜት አለመረጋጋት ፍራቻው አለ ይመጣል ብሎ መፍራት አለ ይሄ ነገር ሊገጥመኝ ይችላል ብሎ ማሰብ አለ ከዛ በኋላ ደግሞ ምናልባት ከፍተኛ የሆነ ተመልሰን ማናገኛቸውን ነገሮች ፈጥሮብንም ሊሄድ ይችላል በሁሉም በኩል ያሉ ሰዎች ሲመለከቱን ግን በምንድነው እናስታርቀው አሁን ምንድነው መፍትሄው ታያለሽ
ጥሩ ችግሩ በጣም አሳሳቢ ነው። ህፃናት ሲጎዱ ከቤት ሲጠፉ ማየት ህይወታቸውን ሲያጡ ማየት ሴቶች በቅርብ ቀናት ውስጥ እንደዚህ ታገቱ ተጠለፉ የሚሉ ነገር በተደጋጋሚ መስማት ወጣት ወንዶች በቅርብ ዩኒቨርሲቲ ሚማር ሊስትሮ እየሰራ ሚማር ልጅ እንደዚህ አይነት ሁኔታ አደጋ ደርሶበት ህይወቱን ችግር ላይ እንዳለ ሁሉ ሰምቻለሁና በጣም በቃ ለመስማት የሚያሳቅቁ ነገሮች እየሰማን ያለውና ይሄ ችግሩ በጣም ትኩረት ተሰጥቶት መፍትሄ ሊፈለግለት የሚገባ ችግር ነው። አለበለዚያ እንደ ማህበረሰብ የሚወስደን ቦታ ጥሩ አይሆንም። አንቺም እንዳልሽው ፍርሃቱ ራሱ ቀላል አይደለም። ቢደርስብኝስ በስጋት መኖር ይሄ ሴፍቲ ሴፍ የመሆን ስሜት አለ መስማት እሱም በራሱ የሚፈጥረው ትልቅ ችግር አለና ያን እንዴት ነው ምንቀርፈው ስንል እንደ ማህበረሰብ ወጣቶችን በተለይ ልጆችን ደግሞ ከታች ጀምሮ ምናሳድግበትን መንገድ በጣም ማነጽ ሌላው ለምሳሌ አሁን ስርቆትን የሚጠየፍ ትውልድ ከታች ጀምሮ አሁን እናትና አባስ ያሳደጉ ድሮ ምን ሰማውኛ ልጆች ይያለን የኔ ልጅ እኮ ይወደቀ ማያነሳም ይላሉ። ያ ምንድነው በስነ ልቦናው በልጆቻቸው ላይ የሚፈጥሩት የሰው ነገር አይነካም ነው እና ይሄ ነገር ሲያድግ ትልቅም ቢሆን ራሱ ቢቸግረው ይጠይቃል ሰውን እንጂ ወደ ስርቆት አይሄድም። እንደውም ሰው ከሚሰርቅ ከቸገረው ሰው ቢጠይቅ የተሻለ ነው የሚባላል እና ያን ስነ ልቦና ይዞ ያድጋል ወላጆች ያንን አድርገው ካሳደጉት። ሌላው አሁን ስለ የሆነ ነገር ለማድረግ ጉቦ የሚቀበሉ ሰዎች ወይም ስለ ሙስና ስናወራ ከታች ጀምሮ ልጆች ተጸይፎ የሚያድጉት ከሆነ ወላጆች አሁን በጣም ጽዩፍ ማይደረግ ነገር እንደሆነ የነገሯቸው ካሳደጉ ትልቅ ሲሆኑት በጣም ይጸየፉታል እና ለቤት ላይ ብዙ ስራ አለ ብዙ የሚሰራ ስራ አለና እኛ ልጆች ወደ ስርቆት የራሳቸው ያልሆነ ወደ መውሰድ ወደ መቀማት ሰውን ወደ መጉዳት እንዳይገቡ ቤት ውስጥ የሚደረገው የልጆች አስተዳደር በጣም ወሳኝ ነው ከልጅነት ጀምሮ። ለምሳሌ ታውይ ከሆነ አንዳንድ ወላጆች ቤት ይያሉ የለም በል የለም በዩ ብለው ይነግራሉ ለልጆች። እነዛ ልጆች ያንን ነገር ወጥተው ሲናገሩ ለሰው አሃ ለካ እንደዚህ አድርጎ ይታለፋል ውሸትን ከየት ይማራሉ ከቤት ሰማማር ይጀምራሉ ማለት ነውና ውሸትን ወላጆች ሞዴል የሆኑ ባስተምሩ ስለኡነት የሰውን ስለአለመንካት ቢያስተምሩ ስለሐቀኝነት የሐቀኝነትን ቢናገሩ ለልጆቻቸው ልጆችም ሐቀኝነትን እየመረጡ ስርቆት ውሸትን ጉቦ እነዚህ መሳሰሉ ለሰው የሚጎዳን ነገር እየተው መልካም ቀንና ደግ የሆኑ ይመጣሉና የወላጆች ሚና በጣም ትልቅ ነው። ያው የነሱ ብቻ አይደለም ህብረተሰቡ በዚህ ሴቶች በእነዚህ ሴቶች ወላጆች እንደሚያደርጉት ሁሉ ህብረተሰቡ ልጆችን በእነዚህ ሴቶች ማሳደግ አለበት። ህብረተሰቡ ብቻ ሳይሆን ትምህርት ቤትም ሲሄዱ መምህራን ጋር ያለው ነገር ተመሳሳይ መሆን አለበትና ትልቁ እንደሻ ይወስዳል ይሄ ያስተዳደግ ሁኔታ። ከዛ ውጪ ግን አስተዳደግ ለምሳሌ በተለያየ ምክንያት ሰው ሁሉ መቼስ በተመቻቸ ሁኔታ ያድግም በተለያየ ምክንያት ይሄን ነገር ሳይዝ ያድጋል። ግን ትልቁም ሆኖ ወጣቱም ሆኖ መስራት ይቻላል። እዚህ ላይ የተለያየ የእስቴቶችን በማስተማር እነዚህን ነገሮች ስለራሱ እንዲያቅ ራሱን የሚያቅሰው ማንነቱን የሚያቅሰው ስርቆትን ለብነትን ቀድም ያልናቸው ነገሮች ይጸየፋል እና አንድ ሰው ለራሱ ክብር ካለው አንድ ሰው እኔ ለንደ ይሄ ነገር ከኔ በታች ነው ከኔ በጣም የወረደ ነገር ነው ብቻገርም ባይኖረኝም ሰርቼ ያለችኝን ልጠቀም ብዙ ሰዎች እኮ ስለኡነት ስለአቃቸው ብለው ህይወት መስዋዕት እስከማድረግ ራሳቸውን ያዘጋጃሉ የሰው ላለመንካት ላለማዋሸት ላለመስረቅ ሰው ላለመጉዳት። እንደዛ አይነት ስብና ያለው ሰው ነው ህብረተሰብ ነው መገንባት ያለበት እና አይረፍድም ህፃን ላይ ሆኖ ያ ነገር ባይሳካም ወጣትም ሆኖ ይሄን ነገር መለማመድ መማር ማስተማር ይችላል። የተለያዩ የህይወት ክህሎት ስልጠናዎችን በመስጠት እንደዚህ አይነት ሴቶች እንዲያደብሩ ማድረግ ይችላል። የስብእና ማጎል በስልጠና በመስጠት እንደዚህ አይነት ሴቶችን እንዲኖራቸው ማድረግ ይችላል። ሌላው ደግሞ ኢትዮጵያ መቼስ እንደምታውቂው የሃይማኖት የእምነት ሀገር ናት በተለያየ ሁኔታ ማለት እና ሁሉም በየሃይማኖቱ ሁሉም እንደ እምነቱ ፈጣሪ መፍራት ያ ነገር ቢኖር ብዙ ጊዜ ለዛ ለእምነታቸው ለሃይማኖታቸው ሲሉ ቢያንስ ይገታሉ።
ሃይማኖት አለ መኖር ብዙ ጊዜ እምነት አለ መኖር ሁሉም እንደ እምነቱ ህብረተሰቡ ላይ ብዙ ጊዜ ውጥረት ስርቆት ሌብነት በቃ የሚከባብዱ ነገሮች ይታያሉና ይሄን በስነ ልቦና ራሱ ይመከራል ሰው በየእምነቱ እምነቱን ቢያጠነክርና ይሄ እግዚአብሔርን የመፍራት ነገር ፈጣሪን የመፍራት ነገር ቢያጎለብት ከነዚህ ነገሮች የመቆጠብ ነገር ሊለማመድ ይችላል ማለት ነው። አንዱ ስ መፍትሄ ነው። ሌላ ደግሞ እነዚህ አጥፍቶ የተገኙ ሰዎች አስተውለሽ ከሆነ እኛ ሀገር ይታሰራሉ ስር ቤት ይገቡና ከዛ ምንድን ነው የሚሆነው? የሆነ ቤት ይቆያሉ ስር ቤት ይቆያሉ ተዘግቶባቸው ከዛ ሰርቭ አርገው ወይም ደግሞ ያን የተወሰነባቸውን ጊዜ ታስረው ይወጣሉ። ግን የሚገርምሽ ብዙ ጊዜ በስነ ልቦና አይሰራም አይሰራባቸውም እንዲለወጡ እንዲቀየሩ አይሰራባቸውም። ያው ሰው የሆነ ቦታ ብቻ ታግቶ ተመልሶ ያው ሰው የመውጣት ነገር አለ አንዳንድ ጊዜና አይተሽ ከሆነ አንድን ጥፋት ያጠፋ ሰው ብዙ ጊዜ ተደጋጋሚ ወንጀሎች ይኖሩበታል ሪከርድ ማለት ነው። እና ለሌላ ውጭ ላለም ሰው ስጋት ነው ገና ተፈታና እንደዚህ ያደርገናል ለምን ያ ሰው ነው የሚወጣው ሳይቀየር በአካል ነው እንደታሰረው ስለ ልቦና ማንነቱ ተቀይሮ አይደለም የሚወጣውና በእኛ ሀገር ባይለመድም በውጭ ዓለም እንደዚህ በጣም ከባባድ ወንጀሎች ሰርተው በስርቆት በቅሚያ ሰው በመግደል ሁሉ አይነት በጣም ለመስማት ከባድ የሆነ ወንጀሎች ሰርተው ግን እዛ እስር ቤት በሚቆዩበት ሰዓት የተለያዩ የስነ ልቦና ባለሙያዎች የማህበረሰብ ስራ የሚሰሩ ሰዎች ብዙ ባለሙያዎች ያገኙዋቸዋል። እነዛ ሰዎች ያሰለጥኗቸዋል ያስተምሯቸዋል ከዛ የራሳቸውን ማንነት አውቀው ክብራቸውን አውቀው እኔ ማለት ይሄ መስረቅ ማታለል እንዲማግድ ለኔ በጣም ያነሰ ነገር እኔ ከዛ በላይ ንሰርቼ ለራሴም ሆኘ ለሰው መትረፍ የምችል ሰው ነኝ የሚል ማንነት ስብእና ገንብተው አቅማቸውን ተረድተው ከዛ የሚገርምሽ ሲወጡ በጣም ለብረሰቡ የሚጠቅሙ ሰዎች ሆነው ይወጣሉ። እዛው ሙያ ሊማሩ ይችላሉ ለምሳሌ ምግብ ማብሰል ሊሆን ይችላል ወይ ትምህርት ተምረው ዲግሪያቸው ተሰርተው ይወጣሉ። በጣም ተሰርተው ይወጣሉ ከዛ ለብረሰቡ አገልጋይ ይሆናሉ ያ ነገር ታሪክ ይሆናል እነሱ ላይ በጣም ቢሰራ ብዙ ለውጥ ያመጣል ቢያስባው። በተለያዩ ችግሮች እንደ ሁላችንም አሁን እንዳለ ነው ማህበረሰብ እየሰማን ነገ ይደርሳል የሚለውን ፍራቻ እንዴት ማሸነፍ እንችላለን? ከፍራቻ በዚህ አንጻር ስታይ ሁሉም ሰው ነፃ አይደለም። ለምን ሁሉም ሰው ላይ እድሜም ጾታም ሳይለይ ሁሉም ሰው ላይ እየደረሰ ያለ ችግር ስለሆነ ያን ነገር ያው የሚመከረው በተቻለ መጠን ራስን መጠበቅ የመጀመሪያው ነገር ነው። እንደዛ አይነት ተጋላጭ ሆኖ ቦታዎችን ላይ ራስን መጠበቅ የመጀመሪያው ግን በስነ ልቦና አኳያ አንዳንድ ጊዜ ፊር የሚባለው ህፍራት የሚባለው ነገሮች ሳይፈጠሩ ደግሞ በጣም የመጨነቅ ነገር ጭንቀት ውጥረት ውስጥ የመግባት ነገር ሊኖር ይችላል። ያ ደግሞ ነገርን ያባብሳል እንጂ መፍትሄ አይሆንም። አይፈጠርብኝ ብሎ 100% እርግጠኛ መሆን አይቻልም። ግን ደግሞ ነገሮች ሳይፈጠሩ ገና ለገና ይሆናል ብሎ በጣም በዛ ነገር ውስጥ ጭንቀት ውስጥ ውጥረት ውስጥ መግባትም አይመከርም ለሌላ የስነ ልቦና ቀውስ ስለሚዳርገው ማለትና በተቻለ መጠን ነገሮች እንዴት ነው ቢፈጠሩ እንኳን እንዴት ነው ሚይዘው እንዴት ነው አንድል የሚያረጋው ማረጋው የሚለው ከስነ ልቦና አኳያ መለማመድ ጥሩ ነው ዝግጅት ማድረግ። ነገር ግን ሰው ላይ የደረሰው ሁሉ እኔ ላይ ይደርሳል ብሎ መጨነቁም ከልክ በላይ የሆነ ጭንቀትም ጥሩ አይደለምና ያ ሰው ማረግ የሚችለው ጁላ ያለው ነው። ማንኛውም ሰው ሌላውን ሰው መቆጣጠር አይችልም ራሱን ነው መቆጣጠር የሚችለው ራሱ ጋር ያለውን ነገር ነው። ስለዚህ የስነ ልቦና ዝግጅት ማድረግ እነዛ ሰዎች የገጠማቸው ደግሞ ታሪካቸው ምን ይመስላል ለምን ያ ነገር ድጋሚ እንዳይፈጠር የሚወሰዱ ቅድመ ጥንቃቄዎች አሉ እና እነሱን ቅድመ ጥንቃቄዎች መውሰድ ከዛ የበለጠ ደግሞ ጭንቀት ካለ ከባለሙያ ጋር መነጋገር ወደ ይሄ ነገር ሊፈጠርብኝ ይችላል ወይም ደግሞ በቅርበት የመፈጠር እድል ካለው ከባለሙያዎች ከስነ ልቦና ባለሙያዎች ጋር መመካከር መንፈሳዊ የሆኑ ልምምዶችን ማድረግ ጉዳዩ ካጋጠማቸው ሰዎች ጋር ደግሞ ግንኙነት ፈጥሮ እሱ ላይ መወያየት አሁን ይሄ ሰፖርት ግሩፕ የሚባል አለ አይደል ወይም ደግሞ ተመሳሳይ ችግር የገጠማቸው ሰዎች ለምሳሌ ልጆቻቸው የጠፋባቸው ሰዎች ወይ ደግሞ ልጆቻቸው ለችግር የደረሰ እንደዚህ ሰዎች የሚገናኙበት መንገድ ቢኖር በሶሻል ሚዲያም ሊሆን ይችላል በአካልም ሊሆን ይችላል ተገናኝተው ልምድ መለዋወጥ ቢቻል ይሄ ይሄ ሆነ በዚህ ምክንያት ነው እንዴት እንተጋገዝ እንዴት መፍትሄ እንፈልግ ጉዳዩ የደረሰባቸው ሰዎች ደግሞ ያንን ቢያጋሩ መወያየት በግልጽ
بينور باكالم بميديا بتلاقي منجد لازلي لوسو ومفتيه اللي فتر يشلال لما تنكاك كذا شجرش انكاسو استم ለመውጣትም መፍቴን ይችላል ከዛ በራስ ደሞ በግል ከዛ ሐሳብ ከዛ ጭንቀት ከዛ ችግርም ነጻማ ሊያወጡን የሚችሉ ነገሮችን ሁሉ ያሰብን ያነበብንም ከሰውም ልምድ እየወሰድን እነሱ ላይ መስራት ማለት ነው። አዎ እንደ ማህበረሰብ ሁላችንም ኃላፊነት አለብን ይመስለኛል። በጣም ኃላፊነት አለብን እንደ ማህበረሰብ። ያው ይሄ ጉዳይ የወላጅና የህብረተሰብ ብቻ ሳይሆን መንግስትም በራሱ ያው ህግን በማስጠበቅ ዜጎችም እንደዛይን ነገር እንዳይደርስባቸው የሚወጣው ነገር አለ። አንድ አካል ብቻ አይደለም ህብረተሰብ ወላጅ ትምህርት ቤት መንግስት በጋራ ሁሉም የሚሰራው ስራ ነው። ባለሙያዎች በጋራ ሆነው የሚሰሩ ስራና እሴትን የማስረጽ ያንን ነገር የመጸየፍ ከዛ በኋላ ደግሞ ጥሩ ነገር ሰዎች በልባቸው እንዲያሰርጹ ማድረግና የሚገባኝ ይሄ ነገር ነው ለራሳቸው ክብር እንዲኖራቸው የተሻለ ነገር እንዲያስቡ እዛ ስነ ልቦና ላይ ከተሰራ ለውጥ የማምጣት ነገሩ ከፍተኛ ነው ማለት ነው። አዎ መልካም በጣም እጅግ አመሰግናለሁ ወይዘሮ ቤቴልሄም ለነበረን ጊዜ። እኔም አመሰግናለሁ። የሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ። ፋንድሻዋል እሺ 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 ቴንክ ዩ አመሰግናለሁ። እሺ ቀኑን በምን ይጀምራል? እኔ ቀኔን መጀመሪያው በቆንጆ ቡና ነው። ዋይል ኮፊ ከቡና መጠኛ ነው። ኤክስፖርት ስታንዳርድ ከፍተኛ ጥራት። ቢዩ አማለው ኢትዮጵያዊ። እንዲወዳቸው ለሚያበረክቱት ታላቅ ስጦታ። ለወዳጆች ለጓደኛው አሁን ነው ማሰስ ይችላል። mybunna.net አለም ከዋልማርት ማግኔት ይችላል። በመላው አሜሪካ ከፋፋይ mybunna.net